እንደውም አሁን አሁን እኮ ነው ሹመት የተባለው እንጂ በድሮ ጊዜ ስልጣን ሺሞት ነበረ የሚባል ብዙዎቹ አይፈልጉትም ወገኖች። ዛሬ ለስልጣን ያለውን ተጋድሎ እናውቃለን። ለስልጣን የሚጋደሉ ደግሞ እውነቴን ነው የምላችሁ መጨረሻቸው ወይ እስር ቤት ወይ አገር ጥሎ መሰደድ ነው። ስልጣን እግዚአብሔር ነው። እግዚአብሔር ከሰጠን ስልጣን ኃላፊነታችንን መወጣት አለብን። ካለበለዚያ የምንጋደል ከንቱ ተጋድሎ ነው። የሚሾመው ማን ስለሆነ? አንዳንድ ጸጋዎች ወገኖች እጅ ጠምዝዘን መውሰድ አንችልም፣ ታግለን መውሰድ አንችልም። ስለዚህ የሰጪው ፈቃድ ያስፈልጋል። አዴ ቅዱስ ጳውሎስ መልካም ተጋድሎ ምን ነበረ አለን? የመጀመሪያው ሰውና እግዚአብሔርን ማገናኘት ነው። ቅዱስ ጳውሎስ በሕይወቱ በዕድሜው ምን ሰርቷል? ሰውና እግዚአብሔርን ሲያገናኝ ኑሯል ወገኖች። እዛውም በዛ ዘመን መጓጓዣ በሌለበት ጊዜ፣ በዛ ዘመን እንደው የምድር ጥግ የሚባለው ስፔን ነው። እስከ ስፔን ድረስ ቅዱስ ጳውሎስ ሂዶ ወንጌልን ሰብኳል ወገኖች። ይሄ መልካም ተጋድሎ ነው አይደለም? ሰውና እግዚአብሔርን ያገናኘ ሁለት ጥንዶችን ያገናኘ እኮ ሰው ለትዳር ያገናኘ ክብር አለው ወገኖች። አይደለም የህይወትን መንገድ የፒያሳ መንገድ በዚህ ነው፣ የአራት ኪሎ መንገድ በዚህ ነው ብሎ በቅንነት ያሳየ ሰው ወገኖች ምስጋና ይገባዋል፣ ክብር ይገባዋል። ቅዱስ ጳውሎስ ሰውና እግዚአብሔርን ሲያገናኝ ኑሯል። ይሄም መልካም ተጋድሎ ነው። በዚህ ስራ ውስጥ በዚህ አገልግሎት ውስጥ ያለን በእውነት እንበረታ ይገባል። የማያልቀውን ሀብት የማይነጥፈውን የህይወት ምንጭ ፍቺ የሌለውን ትዳር እግዚአብሔርን ከሰው ጋር ማገናኘት ትልቅ ክብር አለው፣ ትልቅም ተጋድሎ ነው። የመጀመሪያው እሱ ነው። ሁለተኛው በመልእክቱ ያጽናና ነበረ። በመልእክቱ ኑሮ ወዮልህ የሚለውን እኛም ወዮልህ ብንለው እኮ ወገኖች መበደል ነው። ስለዚህ ያዘነውን የተከዘውን ምን ማድረግ ያስፈልጋል? ማጽናናት ያስፈልጋል። አንደኛ ቆሮንቶስና ሁለተኛ ቆሮንቶስን ስናይ የመጀመሪያው የቆሮንቶስ መልእክት ለተግሳጽ ነበረ የተጻፈው፣ ለቀፌታ አለው፣ ለጽድቅ ነቅፏቸዋል። ሁለተኛውን ስናነብ ግን በአንደኛው መልእክት ንስሐ ስለገቡ፣ ስለተጸጸቱ፣ ስላዘኑ ድጋሚ አጽናንቷቸው ነበረ ቅዱስ ጳውሎስ። እኛ ልጃችን ሲያጠፋ እንመታዋለን አይደለ? ከመታ ነው ከቀጣ ነው በኋላ ሲያለቅስ ደግሞ ምን እናደርገዋለን? መልሰን እናባብለዋለን። እግዚአብሔርም ያባብላል። በትንቢተ ሆሴዕ ምዕራፍ 2 ቁጥር 16 ላይ አባብላታለሁ፣ ወደ ምድረ በዳም አመጣታለሁ፣ ለልቧም እናገራለሁ ተብሎ ተጽፏል ወገኖች። እግዚአብሔር ያባብላል። በትንቢተ ኢሳይያስ ምዕራፍ 40 ቁጥር 1 ላይ አጽናኑ ሕዝቤን አጽናኑ ይላል አምላካችሁ ተብሎ ተጽፏል። እስራኤላውያን በበደላቸው ምክንያት በባቢሎን 70 ዓመት በምርኮ ኑረዋል። ታዲያ ሲያዝኑ ሲጸጸቱ ድጋሚ እግዚአብሔር የሚያጽናና ነቢይ ላከላቸው ወገኖች። ቅዱስ ጳውሎስ ከተጋደለው ተጋድሎ አንዱ ማጽናናት። ዛሬም ብዙ ግራ የገባቸው አሉ፣ ቀትሮ የጨለመባቸው፣ በህመም የተነከሱ፣ በረሃብ አለንጋ የሚገረፉ ብዙ ሰዎች አሉ። አይዟችሁ ልንል ይገባል። እግዚአብሔር አለ፣ እግዚአብሔር ያወጣል፣ እግዚአብሔር ያስመልጣል ልንላቸው ይገባል ወገኖች። ሁለተኛው እሱ ነው። ሦስተኛው ድሆችን ይረዳ ነበረ ቅዱስ ጳውሎስ። በገላትያ መልእክቱ ምዕራፍ 2 ቁጥር 10 ላይ ድሆችን እናስብ ዘንድ ብቻ ለመኑን፣ ይህንም ደግሞ ላድርግ ተጋው ይላል። ዋና የተባሉት እነ ቅዱስ ጴጥሮስ እነ ቅዱስ ዮሐንስ ድሆችን እንዲያስቡ ቅዱስ ጳውሎስንና በርናባስን ለምነዋቸው ነበር። ይሄንንም በማድረግ ማን ተጋ? ቅዱስ ጳውሎስ ተጋ ወገኖች፣ ምስኪኖችን ማሰብ። ይሄ መልካም ተጋድሎ ነው ወገኖቼ። ክርስቶስ በድሆች ይመሰላል። የመጨረሻውን ጩኸት ከሰማችሁ፣ የመጨረሻውን ቃል ከሰማችሁ፣ ጌታችን የሚናገረው የድሆችን ቃል ነው። የድሆችን ጩኸት ነው የሚጮኸው። ስራብ አብልታችሁኛለሁ እያለ ወገኖቼ። ስለዚህ ምስኪኖችን ልናስብ ይገባል። አዎ በሌላም ቦታ ራሱ ሲናገር ለሰው ሁሉ
ይልቁንም ለቤተ ክርስቲያን ሰዎች መልካምን አድርጉ ነው ያለው። ለሰው ሁሉ ዘር ሳትመርጡ፣ ቋንቋ ሳትመርጡ፣ ሃይማኖት ሳትመርጡ ለምን አረማዊ አይሆንም? ወገኖች ስጡ። በመዳን ላንገናኝ እንችላለን። ክርስቶስን በማመን ላንገናኝ በስላሴ በማመን ላንገናኝ እንችላለን። በተፈጥሮ ግን አንድ ነን። አንድ አባት ነው ያለ፣ አንድ እጅ ነው የሰራን። ወገኖች እግዚአብሔር እኮ ፀሐዩን የሚያወጣው በጻድቃን ጎጆ ላይ ብቻ አይደለም። ዝናቡን የሚያዘንበው በጻድቃን ጎጆ ላይ ብቻ አይደለም። በኃጢአተኛው በጻድቃኑም ላይ ፀሐዩን ያወጣል፣ ዝናቡን ያዘንባል። እኛም እየለየን መስጠት የለብንም ወገኖች። ዛሬ ዘር እንኳን እየመረጥን የምንመጸውታለን። ዘር ሆድ ምን ዘር አለው ወገኖች? የሆድ ዘሩ መብል ነው። የሆድ ሃይማኖቱ መብል ነው። የሆድ ቋንቋው መብል ነው። ስለዚህ ሳንመርጥ ለድሆች ልንሰጥ ይገባል። እግዚአብሔር እጅን የፈጠረልን ለራሳችን ብቻ እንድንጎርስ ይመስላችኋል? እንድናጎርስበትም ነው። አሁን መልካም ተጋድሎ ነበረ። ዝቅ ብሎ ሩጫውን ጨርሻለሁ ይላል። ሩጫውን ሩጫዬን ነው እንዲህ ያለው። እችን ቃል ብዙ ጊዜ እናውቃታለን። በመቃብር ሐውልት ላይ የምትጻፍ ነች። ደግሞ ሩጫው እንዲሉ መልካም ነበረ። ሩጫዬን እያሉ ነው የሚጽፉት ወገኖች። በእርግጥ የራሳችንን ሩጫ ነው የጨረስነው። የትዳር ሩጫችንን፣ የትምህርት ሩጫችንን፣ የሥራ ሩጫችንን ነው የጨረስነው እንጂ የጌታን ሩጫ መች ጨረስን ወገኖች? ስለዚህ የእሱን ሩጫ ልንሮጥ ይገባል። ሩጫውን ልንሮጥ ይገባል። አዎ ሃይማኖትን ጠብቅ ያለው ይላል። ሃይማኖትን ጠብቅ ያለው ወገኖቼ፣ ሃይማኖት መጠበቅ ያለበት ነገር ነው። ዛሬ ብዙ ሰው የሚለው ነገር አለ፣ እንደው እኔ የሚያጽናና ቃል ይናገረ እንጂ ለምን አሕዛብ አይሆንም? ለምን ሙስሊም አይሆንም? ብቻ የሚያጽናና ቃል ይናገረኝ የሚሉ ሰዎች አሉ። የሃይማኖት ዋጋ የወደቀበት ጊዜ ነው ወገኖች። አዎ ምናልባት የአባቶችን ሃይማኖት በልጆች ቋንቋ በዘመናዊው ቋንቋ ልንናገረው እንችላለን። ሃይማኖትን ግን ማንም ማሻሻል፣ ማንም መጨመር፣ ማንም መቀነስ፣ ማንም መለወጥ አይችልም። ሃይማኖት እግዚአብሔር ነው። ሃይማኖት አብ ወልድ መንፈስ ቅዱስ ነው ወገኖች። ሃይማኖቱን የካደ እግዚአብሔርን የካደ ነው። ሃይማኖቱን የካደ ስላሴን የካደ ነው ወገኖች። ብዙ ነገራችሁን ልትከስሩ ትችላላችሁ። ትጋታችሁን ልታጡ ትችላላችሁ። መልካም ግብራችሁን ልታጡ ትችላላችሁ። ሃይማኖታችሁን ግን እንዳታጡ፣ ሃይማኖታችሁን እንዳትከስሩ ወገኖቼ። ማገገሚያው እሱ ነውና ድጋሚ የምታገግሙት ድጋሚ በነፍሳችሁ የምትታደሱት ሃይማኖት ሲኖር ነው። ሃይማኖት መሰረት ነው። ሃይማኖት ስር ነው። መሰረት ከሌለ ሕንፃ የለም። ስር ከሌለ ፍሬ የለም ወገኖች። ዛሬኛ ዋናውን እየጣለን ነው። ዋናውን ሃይማኖቴን ጠብቅ ያለው። ስለዚህ ሃይማኖታችንን ወገኖቼ ልንጠብቅ ይገባል። ምክንያቱም የእግዚአብሔር ስጦታ ነው። በይሁዳ መልእክት ምዕራፍ 1 ቁጥር 3 ላይ ለቅዱሳን ሁሉ አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ ጽፍላችሁ ዘንድ ግድ ሆነብኝ። ሃይማኖታችን ምንድን ነው? ስጦታ ነው። እግዚአብሔር ለቅዱሳን አንድ ጊዜ የሰጠው ስጦታ ነው። ስጦታችንን ደግሞ ማባከን የለብን፣ መጠበቅ አለብን ወገኖች። ዝቅ ብሎ ምን ይላል? ወደፊት የጽድቅ አክሊል ተዘጋጅቶልኛል ይላል። ቅዱስ ጳውሎስ የሚሄድበትን ስፍራ ብቻ እንዳይመስላችሁ የሚያውቀው ምን እንደሚጠብቀው እንኳን ያውቃል። የጽድቅ አክሊል ተዘጋጅቶልኛል። የጽድቅ አክሊል ምንድን ነው ወገኖች? የተጋድሎ ውጤት ነው፣ ወይም የሥራ ውጤት ነው። አንዳንድ ሰው የሚመስለዋል ልክ በቃ ከድንግል ማርያም እኩል የሚቀመጥ ከቅዱሳን ሐዋርያት እኩል እንደው በሰማይ የሚቀመጥ የሚመስለው ብዙ ሰው አለ ወገኖች። ያው በእግዚአብሔር ልጅነት እኩል ነን። በልጅነት ጉዳይ ላይ መበላለጥ የለም። የጽድቅ አክሊል ግን ልዩ ልዩ ነው ወገኖች፣ ልዩ ልዩ ነው። የአንዱ ክብር ከአንዱ ክብር ልዩ ነው። የአንዱ ጸጋ ከአንዱ ጸጋ ልዩ ነው። ይህንን መጽሐፍ ቅዱስ ነው የሚለው። በአንደኛ ቆሮንቶስ
مرافع سرع مست قطر أربع عندلاي يتسهاي كبر عندنو يتشارك عام كبر ليلانو يكوا كبتم كبر ليلانو بكبر عندو كوكب كليلاو كوكب اللي يالنا يتسهاي كبر ليلانو يتشارك عام ديو ليلانو كوا كبتن انكوا عمبناي كامدو كوكب ليلاو كوكب غلابلو إتايا بكبر ليو ليو ناجو بس ما يمي الله وغنو تهيونا ስለዚህ የጽድቅ አክሊል ተዘጋጅቶልኛል አለ። ይሄንም ጻድቅ ፈራጅ የሆነ ጌታ ያንቀለኔ ያስረክባል። ማን ጻድቅ ፈራጅ የሆነ ጌታ? እግዚአብሔር ምንድነው? ጻድቅ ነው። ጻድቅ ማለት ነው እውነተኛ ማለት ነው ወገኖች። እግዚአብሔር እውነተኛ ዳኛ ነው። የማንንም ብድራት የማያሳልፍ ወገኖች። ያንድ ቀን መታመንን እንኳን እግዚአብሔር አይረሳም። አንድ ቀን ከልባችሁ ናችሁ ዛሬ እስኪ እግዚአብሔርን ላመስግነው ብላችሁ ወጣችሁበትን ቀን እግዚአብሔር አይረሳው ወገኖች። ህይወቴን ድንግልናዬን ለእግዚአብሔር ልስጥ ብላችሁ የመነኮሳችሁበትን ያቺ አንድ ቀን እግዚአብሔር አይረሳም። ያንድ የብርጭቆ ውሃ እንኳን ዋጋ የማያልፍበት ጌታ ነው እግዚአብሔር ወገኖች። ለሁሉም የሚገባው ይሰጣል እሱ። ምን ስለሆነ? ጻድቅ ፈራጅ ስለሆነ ወገኖች። ታዲያ ከኛ የሚጠበቀው ምንድነው? የመጀመሪያው የጌታን ሩጫ እንሩጥ። እስከዛሬ ራሳችንን ሩጫ ሩጠናል ግን አልሆነም። እዚህ ዛሬ ደግሞ የሱን ሩጫ እንሩጥ ወገኖች። እኛ የሱን ስራ ስንሰራ እሱ ደግሞ የማንን ስራ ይሰራል? የኛን ስራ ይሰራል ወገኖች። ሁለተኛውስ መልካሙን ተጋርሎ እንጋደል። ብዙ ከንቱ የሆኑ ተጋርሎች አሉ። ዝንብ እኮ ከንብ እኩል ነው የምትሮጠው ካለ በኩል ነው የምትዞረው ግን ዙራ ዙራ የምታመርተው በሽታ ነው። ለከንቱ የሚደክሙ ሰዎች አሉ ወገኖች። ከደከምን አይቀር ለእግዚአብሔር እንደደከም መድኃኒዓለም ይርዳን በእውነት። ሌላ ዋጋ እንዳለን እንወቅ። እግዚአብሔር ዋጋ ከፋይ ነው። አንዳንድ መልካም ስራ ጀምረን ያቆምንበት የብዙዎቻችን ምክንያቱ ምንድነው? በቃ ከሰው ምስጋናን ስላጣን ነው አይደል? ግዴለም ሰዎች ላይ ያመሰግኑዎቹ ይችላሉ። እግዚአብሔር ግን ዋጋ ከፋይ አምላክ። ስለዚህን ልናውቅ ይገባል። ይሄንን አውቀን መልካሙን ሩጫ እንድንሮጥ መሮጥ ብቻ አይደለም ሩጫውን ደግሞ እንድንፈጽም እግዚአብሔር ሁላችንን በቸርነቱ ይርዳን። ትንሹ ጊዜያችን ይመከረን። ለሰሰና አምላክ እግዚአብሔር ስሙ የተመሰገነ ይሁን።